እንግዲህ ላለፉት 27 ቀናት የነበረው ቲያትር ተጠናቋል። ቤተሰቦች፣ ጓደኞች፣ የፕሮግራም ተከታታዮች በየችሎት እየመጣችሁ ስትከታተሉ የነበራችሁ በሙሉ በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። ሁሉም ነገር በፈጣሪ ፍቃድ በዚህ ተጠናቋል። እንግዲህ በጣም አመሰግናለሁ። ምንም ቃል የለኝም ሁላችሁም ለማመስገን። ጓደኞች እንዳልኩ ቤተሰቦች በጣም ብዙዎቹ ተቸግረው ተሰቃይተው ነው የከረሙት። ሁላችሁም ወዳጆች በየችሎቶቹ ሁሉ ስትገኙ ነበረ። 27 ቀን ሙሉ ያለ እረፍት በጸሎት ስታግዙኝ የነበራችሁ ሁላችሁም በጣም አመሰግናለሁ። እግዚአብሔር ይስጥልኝ በድጋሚ።